በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ እስራሁ ለመጋቢት በዛቲ ዕለት አይረፈ አብ ክቡር አባ ሚካኤል ሊቀ ጳጳሳት ዘእስክንድርያ ምሁልቆም ወለአበው ሊቃነ ጳጳሳት ሀምሳ ወሰብአቱ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መጋቢት 20 ቀን በእስክንድሪያ ከተሾሙ አባቶች ሊቃነ ጳጳሳት 57ኛ የሆነ የከበረ አባት የእስክንድሪያ ሊቀ ጳጳሳት አባ ሚካኤል አረፈ። ይህም አባት በሹመቱ ወራት ብዙ ሐዘንና መከራ ደረሰበት። ጎህ በሚባል አገር የተሾመ የዚህን የኃላፊውን ዓለም ክብር የሚወድ አንድ ክፉ ኤጲስቆጶስ ነበረ። በአገረ ስብከቱም ውስጥ ደነውስር በሚባል አገር ያሉ ምእመናን የቤተ ክርስቲያናቸውን ሕንጻዋን አደሱ። ሊያከብሯትም በፈለጉ ጊዜ የአገር ታላላቆች ከእርሳቸው ሊባረኩ ወደው ሊቀ ጳጳሳቱና በአገሩ ዙሪያ ያሉትን ኤጲስቆጶሳት ልኮ እንዲያስመጣቸው ይህን ክፉ ኤጲስቆጶስ ለመኑት። እርሱ ግን እምቢ አላቸው፣ ልመናቸውን መቀበል አልወደደም። እነርሱም በራሳቸው ፈቃድ ይህ ክፉ ኤጲስቆጶስ ሳይፈቅድ ሊቀ ጳጳሳቱንና ኤጲስቆጶሳቱን ሁሉ ልከው አስመጧቸው። ሊቀ ጳጳሳት አባ ሚካኤልና ኤጲስቆጶሳቱ ሁሉ በመጡ ጊዜ ምሳ አዘጋጁላቸው ብሎ ምሳ አዘጋጅላቸዋለሁ ብሎ በቤተ ክርስቲያን ውስጥ ትቷቸው ሄደ። ማርታ ማርታ፣ ብዙ በማዘጋጀት ብዙ ትደክሚያለሽ፣ ግን ጥቂቱ ይበቃል ያለውን የጌታችንን ቃል አልሰማም። የቁርባን ጊዜ ሊያልፍ ስለሆነ ሊቃውንቱና ኤጲስቆጶሳቱ የቅዳሴውን ስርዓት ይጀምር ዘንድ ሊቀ ጳጳሳቱን ለመኑት። ግድ ባሉትም ጊዜ በሊቀ ጵጵስና ማዕረግና ክብር ተሰይሞ ተነሳ። እርሱ ለሁሉ አባት የሆነ ስልጣኑም ከስልጣናቸው በላይ ነውና የቅዳሴውንም ስርዓት ጀመረ። ያ ክፉ ኤጲስቆጶስም በሰማ ጊዜ በልቡ ሰይጣን አደረበትና ተቆጥቶ መጣ። መስዋዕቱንም ከመቅደስ ገብቶ ከጻሕሉ ውስጥ ነጥቆ ወደ ምድር ወረወረው። ሊቀ ጳጳሳቱም ሌላ መስዋዕት አምጡ ብሎ አዘዘ። አምጥተውለትም ቀድሶ ለሕዝቡ ሥጋውንና ደሙን አቀበላቸውና አሰናበታቸው። በማግስቱም ይህ አባት አባ ሚካኤል ሕዝቡን ሰበሰበ። ከእርሱ ጋር ያሉትንም ኤጲስቆጶሳት ካህናቱንና የምዕመናንን አንድነት ሰብስቦ ይህን ክፉ ኤጲስቆጶስ ከሹመቱ ሽረው በእርሱ ፋንታ ሌላ ኤጲስቆጶስ ሾሙ። ይህም ለአስቆሮቱ ሰው ለይሁዳ ሁለተኛው የሆነ የምስርን አገር ወደሚገዛ ስሙ አህመድ ወደ ወልደ በጥሎን ወደ ተባለው ሹም ሄደ። ይህን አባት አባ ሚካኤልን እንዲህ ሲል ነገር ሰራበት። በሊቀ ጳጳሳቱ ዘንድ ብዙ የወርቅና የብር ገንዘብ እንዳለ እንዲሁም አብያተ ክርስቲያናት የወርቅና የብር ንዋየ ቅድሳትን የተመሉ እንደሆኑ መኮንን ሆይ እወቅ አለው። መኮንኑም ይህን አባት ወደ እርሱ አስቀርቦ ንዋየ ቅድሳቱን እንዲሰጠው ፈለገ። እርሱም ሥጋዬን እንደፈለግህ አድርግ፣ ነፍሴ ግን በእግዚአብሔር እጅ ናት ብሎ ከለከለው። እጆቹንና እግሮቹን አስረው በእስር ቤት እንዲጥሉ ታዘዘ። በእስር ቤትም ከአንድ ዓመት በላይ ኖረ። በእስር ቤት ውስጥ በነበረበት መጠን ከለምለም እንጀራና ከጨው ከበሰለ አተር በቀር ሳይበላ ሁልጊዜ ይጾም ነበር። ከዚህም በኋላ አንድ ጸሐፊ ምዕመን ዮሐንስ የሚባል መጥቶ ለዚህ ለከበረ አባት አባ ሚካኤል ዋስ ሆነው ለመኮንኑ አባ ሚካኤል 20,000 የወርቅ ዲናር እንዲሰጠው ሆኖ ከወህኒ ወጥቶ ወደ ቤቱ ሄደ። ጥቂት ቀን ተቀመጠ። ታላላቆች ምዕመናንና የአስቄጥስ ገዳም መነኮሳት 10,000 የወርቅ ዲናር ሰበሰቡ። ደግሞ የእስክንድርያ አገር ሰዎች ከምድራቸው አንዱን ለ10,000 ዲናር ሸጡ። 20,000 እስከሚመላ ሰበሰቡ። ሊቀ ጳጳሳቱም ለመኮንኑ ይህን 20,000 የወርቅ ዲናር ሰጠው። መኮንኑም 10,000 የወርቅ ዲናር እንደ ግብር ሆኖ
በየዓመቱ እንዲከፈል ጽፎ አስፈረመው። ጊዜውም ሲቀርብ ይህ አባት አባ ሚካኤል ከምዕመናን ሊለምን ተነስቶ ወጣ። በልበይስ ወደምትባል አገር ደርሶ አንዲት ቀን ዋለ። ወደ እርሱም አንድ ምስኪን ድሃ መነኩሴ ገባ። ከሊቀ ጳጳሳቱን ቡራኬ ተቀብሎ ተመልሶ በበር አጠገብ ከረዱ ጎን ቆሞ አትዘን፣ በልብም አትተክስ፣ ከዛሬቱ ዕለት እስከ 40 ቀኖች ትድናለህ፣ በላይህ ያለውን የዕዳ ደብዳቤ ትቀበላለህና ለመኮንኑ ምንም አትሰጠውም ብለህ ለአባት ሊቀ ጳጳሳት ንገረው አለው። ያ ረዱም እንዳለው ነገረው። ድሃውን መነኩሴ ፈለጉት ግን አላገኙትም። 40 ቀኖችም ሳይፈጸሙ ያ መኮንን በክፉ አሟሟት ሞተ። በእርሱ ፋንታም ልጁ ተሾመ። ለዚህም አባት ያንን የዕዳ ደብዳቤ መለሰለት። ይህም አባት ድሃው መነኮስ ትንቢት እንደተናገረ ደብዳቤውን ተቀብሎ ቀደደው፣ ከዕዳም ዳነ። ይህም አባት በታላቅ መከራና በሐዘን በሹመቱ ዘመን 29 ዓመት ከኖረ በኋላ በፍቅር በሰላም አረፈ። በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ለሊቀ ጳጳሳት ስሙይ በስመ ሚካኤል ሊቆሙ ለኃይላተ ሰማይ እምእለተ ተበስረ ዝንቱ እምአፈ አሃዱ ነዳይ ኮነ በአርብዓ ሞተ መኮንን እቡይ እንተ ሳቀይዎ በብዙ ስቃይ። ወበዛቲ ዕለት እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት አንስኦ ለጻድቅ አልዓዛር እሙታን። ዳግመኛም በዚህ ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ ጻድቅ ሰው አልዓዛርን ከሞተ በኋላ በአራተኛው ቀን ከሙታን ለይቶ አስነስቶት ነበረና ለዚች ምልክት ገናናነት ብዙዎች አመኑበት። በዚች ምልክት ገናናነት ብዙዎች አመኑበት። ለጌታችን ለኢየሱስ ክርስቶስ ከቸር አባቱና ሕይወት ከሆነ ከመንፈስ ቅዱስ ጋርም ምስጋና ይሁን ለዘላለሙ አሜን። ሰላም ለሁረት ከእግዚአብሔር ኬንያ እምኢየሩሳሌም ለቢታንያ ከመታንስ ብድኖ ለአልዓዛር እህወ ማርያ ትስየፈወከ ነፍሴ ወትጸንሐከ ነያ እሞተ ኃጢአት ታህየዋ በዝንቱ አርአያ። ወበዛቲ ዕለት ኮነት ስማ አስጠራጦኒቃ ቅድስት ወብጽት መስተጋድልት። ዳግመኛም በዚች ዕለት የተመሰገነችና የከበረች ተጋዳይ የሆነች አስጠራጦኒቃ ስለ ክርስቶስ ምስክር ሆና ሞተች። የዚች ቅድስት አባቷ ጣዖት አምላኪ ነው። እርሷ ግን በክብር ባለቤት በክርስቶስ የምታምን ናት። ስጋዋም እስኪከሳና እስኪደርቅ መልኳም እስኪለወጥ ድረስ በጽውር ትጾማለች ትጸልያለችም። 15 ዓመት በሆናት ጊዜ እናትና አባቷ ምን ያከሳሻል አላት። እርሷም እኔ ኃጢአቴን ይቅር ይለኝ ዘንድ የክብር ባለቤት ወደ ሆነ ወደ ጌታዬ ወደ ኢየሱስ ክርስቶስ እጸልያለሁ አለቻቸው። አባቷም በሰማ ጊዜ ወደ ቂባሪዎስ ሄዶ የልጁን ሥራ ነገረው። እርሱም ወታደሮች ልኮ ወደ እርሱ አስመጣት። ለጣዖትም እንድትሰግድ መኮንኑ አባበላት። እምቢ ባለችም ጊዜ ወደ ወህኒ ቤት አስገቧት። እናቷም ክርስቲያናዊት ናት። እየመጣችም በክብር ባለቤት በክርስቶስ እምነት ታበረታታት ነበር። ከዚህ በኋላ የብረት የሆነ የሰሌዳ ክርታስ ይሰሩላት ዘንድ በእሳትም አግለው ክንዶቿ ከወገቦቿ ጋር አንድ እስኪሆኑ እንዲያጣብቋት አዘዘ። ይህንንም ባደረጉባት ጊዜ ያንን የብረት ክርታስ ሰብራ በደህና ወጣች። ሕዝቡም ይህን አይተው በክብር ባለቤት በኢየሱስ ክርስቶስ 4700 ያህል አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። ሁለተኛም ደግመው ከእስር ቤት አስገቧት። ጥፍሮች ያሉት የብረት በሬ ሰሩላት። ሆዷን ያስወጓት ዘንድ
ሊሰቅሏትም ወደ እርሷ አቀረቡት። ይህንንም ባደረጉባት ጊዜ በጌታ ኃይል በሬው ወዲያና ወዲህ ተከፈለ። ሕዝቡም ይህን ባዩ ጊዜ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም 985 ያህል ሰዎች አምነው በሰማዕትነት አረፉ። ከዚህም በኋላ መርዝን ከተመሉ እባቦች ጉድጓድ ውስጥ ጨመሯት። በጸለየችም ጊዜ እንደ ትቢያ ሆኑ። ሁለተኛም አራት ሰዎች የሚሸከሙትን ከባድ ደንጊያ አምጥተው በአንገቷ ላይ ሰቀሉ። በጸለየችም ጊዜ ደንጊያው ወደ ሶስት ተከፈለ። ብዙዎች አረማውያንም በክርስቶስ አምነው በሰማዕትነት አረፉ። ለቅድስቲቱ ግን የብረት ምንቸት አዘጋጁላት። በውስጡ የፈላ እርሳስ በላይዋ ያፈሱባት ዘንድ በነኩት ጊዜ በላያቸው ተሰብሮ የሚያሰቃያትን ገደላቸው። ንጉሡም አይቶ ተቆጣ። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። ምስክርነቷን ከምትፈጽምበት ቦታም በደረሰ ጊዜ ወደ እግዚአብሔር ጸለየች። አስጠራጦኒቃ ሆይ አንቺ ብጽዕት ነሽ፣ ስምሽ በሕይወት መጽሐፍ ተጽፏልና አይዞሽ አትፍሪ የሚል ቃል መጣላት። ከዚህም በኋላ በሰይፍ አንገቷን ተቆረጠች። በጸሎቷ የሚገኝ በረከቷ ከእኛ ጋር ለዘላለሙ ጸንቶ ይኑር አሜን። ሰላም ለንስኪ ዘአዋከየ መብረቃ በብሔረ ጽልመት ወጣቃ ህሊና የትቤ ሶበ ፍቅርኪ አጽሐቃ አስተራጦኒቃ ለንዴት ወርቃ አስተራጦኒቃ ለነሴ ጽድቃ ወበዛቲ ዕለት ተስካራ ለቅድስ ጽጌ ስላሴ መስተጋድልት። ዳግመኛም በዚች ቀን የተጋዳይዋ የቅድስ ጽጌ ስላሴ መታሰቢያዋና የቅዱስ አስቃራን ቤተ ክርስቲያኑ የከበረችበት ነው። በረከታቸውም ከእኛ ጋር ለዘላለሙ ጸንታ ትኑር አሜን። ሰላም ለከ በቃለ ማህሌት ዘድርሳን ቅዱስ አስቃራን በጉባኤ ካህናት ወሕዝብ ወመሃይምናን ከመ ተቀደሰት ዮም በስመ ዚአከ መካን ይቀድሰኒ እምርክሰትየ ቅብአከ ኔሮን ቅብእከ ኔሮን ዘአቅረብኩ ማህሌት አዘኪሬያ ይላፈም እንደ ተጸምዱ ከዘልፈ ለላ ነብብቶ ወከብ ዘነዴቶ የመጽሐፍ እንተረሰይ ከእግዚኦ ጸሪቀ መለት ውኩፈ እምላብ ውላን ዘተርፈ ነቢያት ቅዱሳን ዋዋርያት ሰባካያን ሰማየት ወጻርካን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጻፎ በክርሳት ወለዘአጻፎን ዘይደርስ ለዛንቦ ለዘተርሙ ልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ ቃሎ ሰሙ ማርያም አራቂተ ኩሉም ባይ ሲውረ ይማረን ኢየሱስ ክርስቶስ አምላካችን ከቅዱሳን አባቶቻችን ከቅዱሳት እናቶቻችን ረድኤትና በረከትን ጸጋና ክብርን ይስጥልን። ከቅዱሳ የቅዱሳኑ አማላጅነት ጸሎትና በረከት አይለየን አሜን። አቡነ ዘበሰማያት